ጥቅምት 24 2013 ዓ.ም ተመረተ በዳንሻ ከተማ በመከላከያ ሰራዊት አምስተኛው መካናይዝ ካምፕ ላይ ጥቃት ከመፈጸሙ ቀደም ብሎ ከመሰሩበት የኤርሻ ጣቢያዎች በማንነታቸው የተነሳ መባረራቸውና መፈናቀላቸውን የተናገሩት ያማራ ተወላጆች ሰባው ድጋፍ ስለማይደረግላቸው ለቀውስ መጋለጣቸውን ለቪኦኤ ተናግሯል። ዳንሻ ከታሪካው ተዋጎንደር ከተማ በ15 ኪሎ ሜትር ገደማ የምትገኝ ስትሆን በመንግስት ጁንታ የሚልስ ያመተሰጠው የህዋት ልዩ ኃይል በአገር መከላከያ ሰራዊት ላይ ጥቃት ፈጸመባት የተባለች ከተማ ስትሆን መፈናቀላቸውን የሚገልጡ ዜጎች ደግሞ የተፈናቀሉባቸው የህዋት ኤርሻ ጣቢያዎች ከዳንሻ ከተማ በ40 ኪሎ ሜትር ገደማ ይርቃል ነው ተባለው። ወይዘሮ ያለሞርቅ አዳል ክባቦ ህይወት እርሻ ንብረት ክፍል ሰራተኛ እንደነበሩ ተናግረው ባሮጃቸውን መባረራቸውን ተናግሯል። ንብረት አልያዝንም ልብስ አልያዝንም ዝም ብለን ወጣን ወደ በረሃ ማለት ነው። ከበረሃ በሁለት ቀን ህዳር ሁለት ወደዚህ ገባ ወደ ዳንሻ ማለት ነው። ከዳንሻ ቀበሌ ተቀበለን ወደ መፈናቀል ቤት አስገባን ማለት ነው። ከዛ ስንቀመጥ በቀሎ ዱቄት ተቀበልን። በቀሎና አንዳንድ ጀሪካ አንድ ድስት አንድ ብረት ድስት ማለት ነው። ከዛ በኋላ ያልን ስንኖር አሁን ወደ ቀይ መስቀል አስተላልፈን ስንላቸው 15 ኪሎ ለአንድ ሰው ለወር ተሰጣቸዋል። ያም ኤክስፓየርድ አሁን ያለቀ ማለት ነው። ተሳስ 2013 ያለቀ ተሳስ 2 ማለት ነው። ያን እየበላን ያለን አሁን ወገን ሲድረስልን ለኛ ማለት ነው። ስንት ናችሁ በቁጥር? በቁጥር 83 ነን። በአንድ ምንሰራ ማን በአንድ ምንኖር ንብረት የለንም ልብስ የለንም ምንም ነገር የለንም። በቃ ተወርሰን ተጨርሰናል። እናስ መንግስት ይድረስልን እንደኛ ማለት ነው። ማንንም ይወርሶ ማንንም ይዘርፋቸው የዘረፈንን ሰው አላየንም። እኛ ውጡ መጣን ውጊያ ተከፍታ ስንባል ወጣን በዛው ቀረን አልተመለስንም ወደዛ አካባቢ ማለት ነው። ህይወታችን ለማውጣት እኛ ወደ በረሃ ወጣን። ከበረሃ ሁለት ሳምንት ቆየን ከዛ ወደዚህ መጣን ማለት ነው። በእግራችን ያሁላ በረሃ በቆሎ ቆሎ እየበላን ማለት ነው የመጣነው ወደዚህ። ዛሬ አሁን ዳንሻ ነው ያላችሁ? አሁን ዳንሻ ነው ያለን። ከዚህ ማጋ ነው ያላችሁ? ዝም ብለን ከአንድ እርዳታ ተቀብለን 15 ኪሎ ለወር ተቀብለናል። አንዲት ፓስታ ግማሽ ዘይት ሊትር ዘይት 15 ኪሎ በቆሎ ዱቄት 3 ኪሎ መኮረኒ ማለት ለአንድ ሰው ለወር ያችን እየበላን ያለን ዝም ብለን ማለት ነው። የሽሮ መግዣ የለንም የበርበሬ መግዣ የለንም ነሳሙና መግዣ የለንም በቃ ሁሉ ማለት ነው። መንግስትስ ቢያይንን ቆንጆ ነው ወይ ለቀይ መስቀል አሳልፎ ይስጡንን። ከዚህ ካልን በቃ ተሰሚነት የለንም እኛ ጭራሽ ማለት ነው። ውጡ ተብለን ሜዳ ላይ ተጣልን ያሉት ደግሞ የልጆች እናት የሆኑት ወይዘሮ አልማስ ሳይ ናቸው። ከሳቸው ጋርም 67 ቋሚ ሰራተኞችና ሌሎች ጊዜያዊ የጉልበት ሰራተኞች መሰደዳቸውን ገልጧል። በቃ ውጡ ተባልነ ውጡ ተብለው የት ነው የጣሉን? በረሃ ላይ ነው የጣሉን። ምንም ነገር አላትንም። ምንም ምን በላው ነገር ህፃን ይዘናል ልጆች አሉ አሁን ልጆች ይዘናል። የበቆሎ ቆሎ አንድ አለ ነፍሴ ያለ ዱቄት የሚሰጠን እየጋገር እየበላን ልጆችን እንደዛ እያልን እዚህ የደረስን። አሁን ደግሞ መንግስት ይደረስልን። ምንም እርዳታ የሚባለው ነገርስ ኤክስፓየርድ የሆነ እንደዚህ በቆሎ ዱቄት እንደዚህ ተፈረቅተው እንትን አረንጓዴ የሰራ በቃ ትል የሆነ ነገር ነው እና መንግስት ይደረስልን ነው የምንል። ቀይ መስቀል በቃ እንትን ይደረስልን። ቀይ መስቀልስ በቃ የተፈናቃይ ወረቀት ይስጠና በቃ በየሀገራችን ወላ ሂደን እንደሆነ እንሁን በቃ ይህን ነው የምንለው። እና ቋሚ ሰራተኛ ነን ነበር ቋሚ ሰራተኛ ነን። ይሄ ብራችንም ወጋገን ባንክ ነው ያለ ድርጅቱ እየቆረጠ የሚያስቀምጠው ከኛ ከደሞዛችን ከምናገኘው ከራሳችን እና መንግስት የሚያስቀምጥልን ወጋገን ባንክ ነው ያለ። እና እሱም መፍትሄ የለውም። 23 ዓመት ሰርቻለሁ እኔ በቋሚ ሌሎችም እንደዛው። እና መንግስት መፍትሄ ይስጠን። አንቺ ጋር ስንት ሰዎች ናቸው እንደዛ ያለ? 67 ሰው አለው በቋሚ ሰራተኛ የሚሰሩ ማለት ነው። በዛ ላይ ጊዜያዊም አለ ጊዜያዊ ሰራተኛ የሚሰሩ እርሻ ጣቢያ ነው። የወያኔ እርሻ ነው። ዝሮ ዝሮ እኛ እየሰራን እየበላን ነበር በዛን ሰዓት። ብንሰደብም ችለን ብንልም ችለን በቃ ለእለት ወዳችን መስራት ስለሆነ እንደዛ እያልን ነበር የምንኖረው። አሁን ግን መፍትሄ አጣናል። መጀመሪያ ስንመጣ እንክብካቤው አይዛችሁ ደርሰንላችሁ አልነበር። አሁን ያ እንክብካቤ የለም። በቃ የምንኖርበት በአካል መጣችሁ ብታዩት ሽንት ቤት ነው ጥሎት የሄደ ሰው እንትን ቤት ነው ሽንት ቤቱ የፈረሰ። በቃ ቆሻሻ መጠረቅ ውሃ የምንጠጣው የለም ሳሙና ምናምን የለንም። በቃ እንዲች እንዳለ ይሆን ይወጣን ይችንችን ለነፍስ ያለ ይሰጠን ነው። ወር አሳልፈናል ከዚች የደረስን በአንድ ነው። ሰባት ቀን በረሃ ቆይተናል። በእግራችን ነው ከዚህ የመጣን
ይሄ ግን ስንመጣ ሲቀበሉን ደስ ብሎን ነበር በቃ በቃ ሀገራችን ገብተናል ሀገራችን ሰዎች አግንተናል ትውልድ ቦታችንኛ ጎንደር ነው በብዛት በቃ ሀገራችን ሰው አግንተናልና ደና እንግዲህ ተመስገን ብለን ሳለ አሁን ግን የተቀበለነ ሰው ምን መፍት የለውም ከተፈናቀሉት መካከል አንዱ የሆኑት ወይዘሮ ማርዬ ታደሰ በማንነታቸው ተለይቶ መፈናቀላቸውና በበረሃ መሰቃየታቸውን ተናግሯል 8 ቀን 7 ቀን የገባን እስካሁንም ያልገባው እንድምህት አለ እና ይሄ ነው ማይካድራ የደረሰው ግፍ በርግጥ በእኛ ላይ አልደረሰ ማይካድራ ማህል ላይ ስለሆነ ነው የኛ ግን ጣራፋችን ያማራ ክልልና የወልቃይት ጸገዴ ሰው ምንሻ ስለነበረ ደርሰውልናል በህይወታችን ወጣናል የትራክተር ሹፌር የሆኑት አቶ አለማየሁ ገዛኝም ከሞት መትረፋቸውን ገልጠው አሁን ተፈጸመብን ላሉት ጥቃት አንዳንድ ምልክቶችና ጠቋሚ ነገሮች እንደነበሩም ተናግሯል ያማራ ተወላጆችን ለማስመለጥ መጣራቸውን አስረድተው መንግስት ድጋፍ እንዲያደርግም ጥሪያቸውን አቅርበዋል ሰራተኞች አብረን እንሰራ ነበር ግን ይሄ ግርግር ከመነሳቱ በፊት ፎቶ ማንሳት ተጀምሮ ነበር ለመተዋቂያ እየተባለ ማለት ነው ያ ፎቶ ከተነሳ በኋላ ነው ይሄ ነገር የመጣው አማራ ማግለል ጀመሩ ከዛም በኋላ አቅፈውን ሲጓዙ የነበሩ ማለት ነው እና ይሄን የሚሰሩ የነበሩ አመራሮች ላይ ነው በብዛት የነበሩ አመራሮች በቃ አማራ እንዳይሰበሰብ ስብሰባ ተገለል መጨረሻ ላይ ያው ህዝቡ ዜጋ ነው በቃ አንደኛ ምንም ማቅ ተረግጦ የሚኖርም ህዝብ አለ ትግሬ ሆኖ ማለት ነው እና አሁን ስቲል ነው አሉ እዚህ ዲቪዥን ላይ የኛ ጓደኞች አብረን ሰራይ ነበር ሐላፊዎች በቼክ ደሞዛቸውን የሶስት ወር ይዘው ሲሄዱ እኛ ግን ስራ ላይ ነው አስማርቶን የነበረ በዛን ሰዓት ትራክተሮች ወደ መዳመጫ ጥጥ መዳመጫ ፋብሪካ አለ ወደዛ የማጓጓዝ ስራ ነው ስንሰራይ ነበር እነሱ ግን ተመራርጠው በቼክ ደሞዛቸውን ይዘው በመኪና ነው በትንሽ መኪና ወጥተው ይሄዱት ማለት ነው የዳንሻ ከተማ ግዚያው አስተዳደር የሰላምና ደህንነት መምሪያ ሐላፊና የወለቃይት ጸገዴ የማንነት አስመላሽ ኮሚቴ ምክትል ሰብሳቢ አቶ ጌታ አደል በጦርነት ወቅት ይተበቃል ከመሉት ቀውሶች ውስጥ አንዱ የሆነው የመሰደድና የመፈናቀል ችግር መኖሩን ገልጠው ቁጥራቸው የበዙ ዜጎችም ከቤት ንብረታቸው ተነጥለው ተባረዋል ብሏል እነዚህ የተፈናቀሉ ዜጎችን በዳንሻ ከተማ እንዳስጠለሏቸው ገልጠው ድጋፍ እንዲደረግላቸውም ቁጥራቸውን ለይቶ በቀይ መስቀል እንዲረዱ ለማድረግ እንቅስቃሴ መጀመራቸውን አስታውቀዋል የአማራ ተወላጆች እንግዲህ የተፈናቀሎች አሉ እነዚህ ሲፈናቀሉ እንቅስቃሴው የትግራይን ህዝብ ብቻ አይጎዳም በህግ ወጥ መንግስት ተከሳከስ ሌላውንም ቢሄርም ጭምር አብሮ ያፈናቅላል ስለዚህ በነበረው አስቸጋሪ ሁኔታ በዚያ አካባቢ በስጋት ወደዚህ ተፈናቅለው ይገባሉ ስለዚህኛውን ለቀይ መስቀል ምናምን ማሳወቅ ነው ከኛ የሚጣበቀውና እንዲታገዙና እንዲረዱ ማድረግ ነው አሁንኛ የራሱ በጀት የለንም በበጀት አይደለም እየተደገፍንም እንሰራው ያለኛው አሁንኛ ተናንትም ለነጻነታችን የታገልን ስለሆን ዛሬም ለነጻነታችን ነው እየታገልን ያለን ስለዚህ አሁን የግድ እርዳታ ድርጅቶች ደርሰው እንዲያግዙዋቸው እንዲረዱዋቸው እኛ ይሄን በሐሳብና ማሳወቅ ነው ከኛ የሚጣበቀው ያሳወቅን ያለንበት ሁኔታ ግን አለ አቶ ጌታ የተፈናቀሉ ዜጎችን መልሶ ማቋቋምና የፈራረሱ ተቋማትን መልሶ መገንባት ጊዜ የሚጠይቅ ተግባር ነው ብሏል ተፈናቀልን ያሉት ዜጎች ግን ከሞት አፋፍ ቢተርፉም በረሃብ የተቀጡ መሆናቸውን በመናገር ላይ ናቸው ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ዳንሻ